የማዕድንና ነዳጅ ሚኒስቴር እንዲሁም የተጠሪ ተቋማትን ያለፉት 10 ወራት የእቅድ አፈጻጸም በህዝብ ተወካዮች ምክር ቤት የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ አባላትና ባለድርሻ አካላት በተገኙበት ሪፖርት ቀርቦ ውይይት ተደርጎበታል። ሀገር በቀል የኢኮኖሚ ማሻሻያ ከተደረገባቸው ዘርፎች መካከል አንዱ የሆነው ሚኒስቴር መስሪያ ቤቱ ባለፉት 10 ወራት 7697 ጂኦሳይንስ መረጃዎችን ለተጠቃሚዎች ማስራጨቱን፣ ስራ ያቆሙ ኩባንያዎችን ወደ ስራ ማስገባቱንና አዳዲስ ኩባንያዎችን ደግሞ በዘርፉ ላይ ማሰማራቱን ነው የተገለጸው። ሚኒስቴር መስሪያ ቤቱ በተጨማሪም 3497 ኢንተርፕራይዞች አዳዲስ ፈቃዶችን መስጠቱን የማዕድንና ነዳጅ ሚኒስቴር ዴኤታዋ ወይዘሮ ስመኙቤ ጠቁመዋል። በ10 ወራት ውስጥ 5921 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ለማስገባት ታቅዶ 6785 ኪሎ ግራም በማቅረብ በድምሩ ከ505 ሚሊዮን ዩኤስዲ በላይ ለባንክ ማስገባት ተችሏል። እንዲሁም የባህላዊ ወርቅ አምራቾች አቅራቢዎችና ክልሎችን በመለየት የማበረታታትና የውቅና ፕሮግራም በመዘጋጀቱ በዘርፉ ከፍተኛ መነቃቃትን የፈጠረ በመሆኑ እነኚህ ዋና ዋናዎቹ ተጠቃሽ ናቸው። የሚኒስቴር መስሪያ ቤቱን አፈጻጸም አስመልክቶ የህዝብ ተወካዮች ምክር ቤት የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ አባላት ላነሷቸው ጥያቄዎች ምላሽ ተሰጥቶባቸዋል። ባህላዊ ማዕድን አምራቾች ፍትሃዊ በሆነ መልኩ የተፈጥሮ ሀብቱን እንዲጠቀሙ እና ቀልጣፋ በሆነ መንገድ እንዲያመርቱ እየተደረጉ ያሉ ድጋፎች ቢብራሩ። 10 የወርቅ መግዣ ማዕከላትን በአገር ውስጥ በተጨማሪ ለማቋቋም እቃዎች ከስዊዘርላንድ ተገዝቶ ገብተዋል። ኢንስቶል እየተደረጉ ነው ያሉና ስለዚህ የወርቅ መግዣ ማዕከላት ይከፈታል ማለት ነው። ሁለተኛ የሚያበረታታ ምንድነው የተደረገ ፕሪሚየም አለ። 5 ኪሎ ያቀረበ 29% ተጨማሪ ቦነስ ያገኛል። ለዚህ ከውጪ ከብላክ ማርኬት የተሻለ ስለሚያገኙ ያወጡ አይደሉም ቀጥታ ያመጣሉ ማለት ነው። በማዕድን በነዳጅና በባዮፊውል ልማት ዘርፍ ገቢ በማሰባሰብ ወዘተ ስራዎችን በተገቢ መንገድ ኃላፊነትን ለመወጣት ከተለያዩ ባለድርሻ አካላት ጋር በመቀናጀት ከመስራት አንጻር ያሳካቸው ጉዞችና ተግባራት የመጡ ውጤቶችን ምን እንደነበረ ቢዘረዘር። የተፈጥሮ ጋዝ የሚለማው ገዢውን ስታገኝ ነው። ገዢ ካገኘ በኋላ ነው ወደ ልማት የምትሄደው። ከዚህ አኳያ ይህንን የሚገዛዙበት ነገር ሁሉ እንትን ካላደረጉ ወደ ልማት ስለማይሄዱ ነው። በአብዛኛው በኦጋዴን የተገኘው ድፍድፍ ሳይሆን የተፈጥሮ ጋዝ ነው። ነገር ግን የኢኮኖሚ አዋጭነት ያለው የድፍድፍ ዘይት መጠን እስካሁን አለመገኘቱ፣ የነዳጅ ፍለጋ በባህሪው ይሄ ነው፣ ውጣ ውረድ አለው። አሁንም ሊመጡ የሚያስቡ ሰዎች ኩባንያዎች ስላሉ እነሱን ደግፈን ወደ ስራ እንዲመጣና እንዲገቡና ከተፈጥሮ ጋዝ ሌላ ድፍድፍ ዘይት እናገኛለን የሚል ተስፋ ነው ያለኝ። ሚኒስቴር መስሪያ ቤቱ ባለፉት 10 ወራት ያስመዘገበው መሻሻልና እድገት የሚበረታታ መሆኑን ቋሚ ኮሚቴው ገልጿል። ተቋሙ ከዚህ በተሻለ ውጤታማ እንዲሆንም የማዕድን ቴክኖሎጂ ማሽኖችን ያለቀረጥ ወደ ሀገር ውስጥ የማስገባት፣ የድንጋይ ከሰል ጥራት ማሻሻያ መንገድ ማበጀትና ባህላዊ የወርቅ አመራረት ሂደቱን በቴክኖሎጂ የመደገፍ ተግባሩን ማጠናከር እንደሚገባው ቋሚ ኮሚቴው ጠቁመዋል።